ሰላም ሰላም ውድ የቻናልሽን ተታዮች ሰላም ጤና ይስጥልን። እንደምናችሁ አለን አለን። አዎ ትንሽ ተጠፋፍተናል። ዛሬም በልዩ መረጃ ይዘን መተናል። ለቻናላችን ግን አዲስ የሆናችሁ ቻናላችንን ሰብስክራይብ አድርጉ፣ የደወሏን ምልክት ተጫኑ። ሁል ጊዜ እንደዚህ አይነት መረጃዎች ይደርሳችኋል። በላይ ደግሞ የሚሸጡ ኮንዶሚኒየሞችን በስፋት እናቀርባለን። እናም ይህንን ቻናል ላይክ እና ሼር በማድረግ ሁሉንም መረጃ ለተለያየ ለሚያስፈልገው ሰው እንዲደርስ እንድታጋሩልን በማለት እንጀምራለን። ምን ይላል እንግዲህ እንዳያችሁት ከርዕሱ የነዋሪዎች ድምፅ ይላል። ይህንን መረጃ ይዞልን የቀረበው አሃዱ ኤፍኤም ነው። አሃዱ ኤፍኤም ላይ የቀረበን መረጃ ነው ይዘንላችሁ ምን የመጣ ነው። በጣም ጠቃሚ መረጃ እንደሆነ እናምናለን። ስለዚህ እስቲ ቀጥሎ እንከታተለው። የነዋሪዎች ድምፅ። ተስፋ ቆርጠናል አሉ ቆጣቢዎች። በአዲስ አበባ የነዋሪዎችን የቤት ችግር ለመፍታት በሚል በመንግስት የጋራ መኖሪያ ቤት ወይንም የኮንዶሚኒየም ቤት ምዝገባ በ1997 እና 2005 ያደረገ ሲሆን እጣው የዘገየባቸው ነዋሪዎች ተስፋ ቆርጠናል ሲሉ ገለጹ ይላል። ነዋሪዎቹ ቃላቸውን የሰጡት ለአሃዱ ነው። ለአሃዱ ኤፍኤም ነው ቃል የሰጡት። ከተመዘገቡ 19 እና 11 ዓመት እንዳለፋቸው የተናገሩት ተመዝጋቢዎች ከወደ መንግስትም ምንም አይነት መረጃ እየመጣ አለመሆኑ ጥያቄ ፈጥሮብናል ብለዋል። የሚመለከተው አካል በአፋጣኝ ምላሽ ይስጠን የሚሉት ተመዝጋቢዎቹ በመንግስት በኩል ቅድሚያ እየተሰጣቸው ያሉ ችግሮች ተመዝጋቢዎች ያሉበትን ነባራዊ ሁኔታ ከግንዛቤ ያላስገባ እንዳልሆነ ገልጸዋል ብሏል ኤፍኤም ጣቢያው። ለአብነትም ከወራት በፊት የአዲስ አበባ ቤቶች ኮርፖሬሽን 3000 የሚሆኑ መኖሪያ ቤቶችን በመገንባት ለሽያጭ ማቅረቡን በማስታወስ ለምን እንዲህ ይደረጋል የሚል ጥያቄ ብናቀርብም ሰሚ አልነበረንም ብለዋል። የአዲስ አበባ ቤቶች ኮርፖሬሽን ምን አለ? የአዲስ አበባ ቤቶች ኮርፖሬሽንን ጠይቋል ኤፍኤም ጣቢያው። ኮርፖሬሽኑም አትቆጡብ ያለ አካል የለም፣ ከመንግስት በሚመጣ አቅጣጫ መሰረት ግንባታዎች እየተካሄዱ ነው ብሏል። ተመዝጋቢዎች በትዕግስት እንዲጠብቁም ሲል ጠይቋል። ለኮንዶሚኒየም ቤት ፈላጊ ተመዝጋቢዎች የትም ቦታ ምን እንደተሰራ እንደሆነ መግለጽ ከተቻለ በሚል ለቀረበ ጥያቄ እየተሰራ መሆኑን መግለጽ በቂ ነው የሚል ምላሽ ሰጥተዋል። የአዲስ አበባ ከተማ አስተዳደር ለኮንዶሚኒየም ተመዝጋቢዎች ምን ስራዎችን እያከናወነ ይገኛል በሚል ለከንቲባ ጽህፈት ቤት ጥያቄ ቢቀርብም ጽህፈት ቤቱ ምላሽ ለመስጠት ፈቃደኛ አልሆነም። ሁለት አስርት ዓመታትን ሊደፍን ጥቂት ወራት የቀረው ተመዝጋቢ ለሌሎች ዓመታት በትዕግስት እንዲጠብቅ ተገልጾለታል። ይህ መረጃ ባለቤትነቱ የአሃዱ ነው። እንግዲህ እንዳዳመጣችሁት ነው። አሃዱ ኤፍኤም በዚህ መሰረት ከቤቶች ልማት አስተዳደር ጋር ያደረገውን ንግግርና የነዋሪዎችን ድምፅ ብሎ ያቀረበው መረጃ ይሄንን ይመስላል ብለን የዛሬውን ዝግጅታችንን በዚሁ እናጠናቀቃለን። ላይክ፣ ሼር፣ ኮሜንት እናመሰግናለን። ደህና ሁኑ።